يجزا وندم يو كهدا وافريكا تتعلتو وده اقر بيت يمتا وندم مالا يجزا وندم يو وسدوت تملسو متو السول لما تفاتو انقاي بينو ميزور የናንተ የሆኑ ዘሮች የሚኖሩበት በሳውዝ አፍሪካ በዱባይ በአረብ ኤሚሬት በእንግሊዝ በአሜሪካ በለንደን በዚህም በኢትዮጵያም ዙሪያ የታመሙና የታሰሩ ዘሮቻችሁ ይፈቱ። መተታቃለዚህ ካንተም ህይወት ላይ የመርገምን ጉልበት እንድትንከራተት የተሰራ መንፈስ አሰራር ነው። አርጋ ከመባል ሰው ላይ ሲሰበር አያል። አሜን። አርጋ ከመባል አይ። አው። ማነው ስም? አርጋ። አሜን። አንድ ሰው ጮ አሜን ይበላ። አሜን። ዛሬ የሞት መንፈስ ይገለበጣ። አሜን። ጮና አሜን ብለው ሰረ። አሜን። ምንኛ ትችላለህ ቋንቋ? ከምባተኛ ነው። ከምባተኛ? አዎ። ጠብቀኝ ላንተ ጸልያለሁ። እናቴ? አቤት። አይሞትም አለኝ ጌታ። አሜን። አባይነህ? አልሞትም። አይሞትም። አሜን። ምንሽ ነው አባይነህ? ወንድሜ ነው። ያንቺ? አዎ። ወንድምሽን ለመግደልና ለማገዳደል መንፈስ አሰራር ኮኔክት ያደረገው ከጥንቆላ ቤት ጋር ማን እንደሆነ ታውቂያለሽ? የገዛ ወንድምየው ከደው አፍሪካ ተጣልቶ ወደ ሀገር ቤት የመጣ ወንድም አለ። አዎ። ያው ባለ አዎ። ተጣልቶ ካባይ ነገር አዎ። ወይኔ አቺና ዚያቤ ኮቦ እግዚአብሔር እንዲያለ ዘጋ አሜን ብለውስ አሜን። እናቴ? አቤት። ሃሌ ሉያ። አባይነ ሁለተኛ ስሙ ሀጪሶ ነው። አዎ። አሜን። ይለፋል ይደክማል። ከ2001 ጀምሮ ሲቆጠር ስንት አመት ነው? ስንት ጊዜ ሆኖ ከሄደ? 14 ነው። 14ኛ አመት? አዎ። መቼ ነው የሄደው? 2001 ነው። ወይኔ ቋንቋ በደንብ ምጪው ምንድነው? በከምባተኛ። በከምባተኛ? አዎ። የዘሮችሽን ታሪክ እግዚአብሔር ቀይራ ነው። አሜን። የብዙ ሰዎች ነገር አሁን ሲለወጣ ያለ። አሜን። ይሄ ሁሉ ዘመን ሰርቶ ድሩሪ የለው። እውነት ነው። ይሄ ሁሉ ዘመን ሰርቶ ለውጥ የለው። አዎ። ይሄ ሁሉ ዘመን ሰርቶ አንድ ብር የለው። እውነት ነው። ወንድሞቹን ያወጣል። ወንድሞቹ ግን ከሱ ጋር ሊስማሙ አይችሉም። እውነት ነው። የገዛ ወንድምየው ወስዶት ተመልሶ መጥቶ እሱን ለማጥፋት ጠንቃይ ቤት ነው የሚዞረው። እናቴ? ይኸውልሽ የአባይነ ጉዳይ ብቻ ሳይሆን የዘማችም ተፈቷል። አሜን። የዘማች? አሜን። ዘማችን ታውቂያለሽ? አዎ። ወንድሜ ነው። ያለው የት ነው? ሳውዝ አፍሪካ። አሜን። የዘማች ጉዳይ ብቻ ሳይሆን እንደው አዲስ የመጣው ካይላክስ ሻል ብሎ የመጣው መኪና ምንድነው? ሪቮ። ሪቮ የሚባል ታውቂያለሽ? አዎ። ወንድሜ ነው። ሲሳይ መተንበይ ጀምሯል ማለት ነው። ምን ነው መደንብ አሜን ምትል? አሜን። እናቴ? አቤት። ለሪቮ ማምለት ሲሆን ለገነትም መትረፍ ሲሆን አየህ? አሜን። ታውቂያለሽ ገነትን? አዎ። ማናት ገነት? ኢየሱስ ምስት ነው። ኦቻራ ነው ሶቶቦ። አሜን። አንድ ሰው ጮህ አሜን ያለ። አሜን። አሬ ለብዙ ሰዎች ጉብኝት ይሆናል። አሜን። ለብዙ ሰዎች መልስ ይሆናል። አሜን። ለብዙ ሰዎች ሳቅ ይሆናል። አሜን። ሰዎች ማምለት ይሆናል። Yes. የተቀሰረ ቀስት ከሌ ረሶ ላይ ዛሬ ተሰበረ። አሜን።
እናቴ አቤ ከዚህ ማይክሮ ሰከንድ ጀምሮ የተዘረጋ ወጥመድ ከዘር ማንዘሮችሽ ላይ ሲገለበጥ አይ አሜን እው እናትሽ ታማ ተኝታለች እናት አባትሽ አይኑ ተይዞ አው እውሮ ነው ተኝቷል አው አንተ ታውቃቸዋለህ እንዴ ወይኔ እንዴ አለው ቾራ ሳኖባ አሜን አረጋ አቤት ከዚህ ማይክሮ ሰከንድ ጀምሮ አይምሮና ልቦና የተቆጣጠረ የመርገም ጉልበት አሁን ተሰበረ አሜን ማነው ስምሽ አበራሽ አው ያደከመ የጨለማ ጉልበት ከዛሬ ላይ አሁን ይሰበራል አሜን ለጴሶ የሚባል ታውቃለህ ላጲሶ ላጲሶ የናንተ እሺ አሁን ሰይ አሜን እቺ በቃ አይታችኋል ልክ ሲነካት እኮ ጌታ አሜን አሁን እንትኑ ጥሩ አይደለም ግን ተሰብሯል አሜን ገብቷል አሜን አሜን ተሰብሯል አሜን አንተ አታብድም አሜን ይሄው መንፈስ አሰራር ሲስተም በጣም እነሱን ዘር ያዘ እርስ በርስ ተሰራርተውና እንዲያልቁ ነው ከኔ መጣው አንተ አንተ አ ጮክ ብለ ከሮቤ ደህና ነሽ ባልሽ የት ነው የሚሰራው ኦሮቤ ኤርሚያስ ልበለው አዎ ዛሬ ሰንሰለት ተበጠሰ አሜን ወይኔ አሜን እ ምንድነው የሚሰራው ጫማ አሁን ይቀየራል አሜን ምን ነው አሜን ምትል አንድ ሰው እዚህ ጋር አሜን አይልም አሜን ኤርሚያስን ያሰረ ሰንሰለት አሁን ተበጠሰ አሜን ሙሳ ማን ነበር ስምሽ አበራሽ አዎ ካሰለፈችም ላይ መርገም ተሰበረ አሜን አውቂያታለሽ አሰለፈች አዎ ያባይነ ምንድናት ሚስትናት አሜን ወይኔ አጁኖ ከና እግዚአብሔር ይብሎኛል ላባይነ ልገሪው ከዚህ በኋላ እግዚአብሔር ስራቴን ፈታውታለ አሜን አንድ ሰው ሳጋራ አሜን ይበላ አሜን ስራቴን ፈታውአለ አሜን ነው ተሰራ የመርገም ጉልበት ተሰበረ አንተንም አባቴንም አስሮ ቤት ያስቀመጠ የጨለማ ኪዳን ነው ዛሬ ተፈቷል አሜን አሜን ዘይት ይዘው በሚገቡባቸው ስፍራዎች ሁሉ ልዩ ነገር ይሆን አሜን ልዩ ነገር ይሆን አሜን ልዩ ነገር ይሆን አሜን ለዘሮች መልስ እንዲሆን ቃል አወጣ ሄደ ስትመለስ ነዶን ይዘን ይሁንልህ እጆቻችሁን ዘርጉ አበራሽ አቤት አረጋ ሰንሰለትን እግዚአብሔር ከዛሬ ሰብሯል አሜን ምን ነው አሜን ብትል አሜን ስማ ለሬቦ ለሃይሶ ምንድነው ለሃይሶ ወንድሙን እስ አይሶ የት ሀገር ነው ያለው ደቡብ አፍሪካ እስራቱ ተፈቷል አሜን አሜን ምን ነው አንድ ሰው ጮሃ አሜን ያለው አሜን የመርገምን ጉልበት ከሰባት ዘሮቻቸው ላይ አሁን ሰብሪያል አሜን አረጋ አቤት ለሌሬቦም ላንተ መፈታት ሆነን አሜን አስቀምጦ ያለ አስሮ ያለ መንፈስ ቅድም አውርቻለሁ ግን አይሰለጥንም አለ አቤት አበራሽ ከዚህ ማይክሮ ሰከንድ ጀምሮ አሜን ስራም እንዳሰሪ ትምርትም እንዳትማሪ ቤተሰቦችን ብቻ ይዘሽ እነሱን ያስተማምሽ እድሜሽ እንዲያልቅ የተሰጠ መርገም ጉልበት ነው አሁን ተሰብሯል አሜን ይሄት ይዛብ ምትገባበት ቤት ላይ በጌታ በኢየሱስም ተናገርኩኝ የታመሙ ሰዎች ነፃ ይውጡ አሜን አንድ ሰው ጮሃ አሜን አሜን ነፃ ይውጡ አሜን ነፃ ይውጡ አሜን የታሰረ ይፈታበት አሜን የታመመ ፈውስ ያገኝ አሜን ስራ የሌለው አማርጦ የሚገባበት በር ይከፈት አሜን ሳይመጥን የሚሰራ የተሻለ ይሰጣል አሜን ከዚህን ሰዓት ጀምሮ በዘመናቸው ጣላት አንዳች እድል አያገኝ አሜን ተፈተው ለክብር ይሆኑ አሜን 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 ጂሰስ ነው ሳውዝ አፍሪካ
እጆቻችሁን ዘርጉልኝ ወደ ሳውዝ አፍሪካ የሪቦ ታሪክ አሜን ነው የገነት ታሪክ አሜን ያ አሰለፈይ ታሪክ አሜን ከዚህ ሰዓት ጀምሮ አሁን ተቀይሮ አሜን አሁን ተቀይሮ አሜን እየደከመ ይሄ ሁሉ ዘመን ሰርቶ ሰው እንዳይሆን ጣላት የዘረጋበት ወጥመድ ሰበርኩ አሜን ያለ አንድ ሰው አሜን ቢለኝ አሜን ሰበርኩኝ አሜን ሰበርኩኝ አሜን መለኮታዊ ጣልቃ ገብነት በዘመናቸው ይሁን አሜን ተፈተው ለክብር እንዲሆኑ ቃል አወጣው አሜን ሰንሰለት አሁን ይበጣጣስ አሜን ይንዘይ ሲቀቡ ፈጽሞ ሰላምን ያገኙ አሜን በሚሰሩበት በሰው አገር አስቴርን ለንጉስ ዘውድ ያረክ በንጉሱ ፊት ሞገስ እንደሰጣት ወንድሜ አባይነ በሳውዝ አፍሪካ ዘማች በሳውዝ አፍሪካ አይሶ በሳውዝ አፍሪካ ሪቦ በሳውዝ አፍሪካ አሜን ከዚህ በኋላ እግዚአብሔር እንዲህ ብሎኛል ጣላት የበላባቸውን እድሜ የበላባቸውን በረከትና ዕውቀታቸውን አሁን መልሻለሁ አሜን እንሳት ጀምሮ ሰንሰለት ከዘመንሽ ላይ አሁን ተበጥሷል አሜን መልስ እንድትሆኚ ቃል አወጣሁ አሜን ሳውዝ አፍሪካ ሚደክሙ ሰርተው ለውጥ ያላገኙ ወንድሞች ከመማቸው ከጭንቀታቸው አሁን ይፈጥ የናንተም የሆኑ ዘሮች የሚኖሩበት በሳውዝ አፍሪካ በዱባይ በአረብ ኤሚሬት በእንግሊዝ በአሜሪካ ለንደን በዚህም በኢትዮጵያም ዙሪያ የታመሙና የታሰሩ ዘሮቻችሁ ይፈቱ አሜን አሁን ይፈቱ አሜን አሁን ይፈቱ አሜን አንድ ሰው ጮህ አሜን ብሎ ይቀበል አሜን የናንተ የሆኑ ዘሮች ከሚደክሙበት ከመከራቸው ነፃ ይወጣ አሜን ከበሽታቸው ነፃ ይወጣ ታቸው የታምራት ይሁን አሜን መንቀሳቀስ የማይችል ተፈቶ ለክብር ይብቃ አሜን በዘራቹ መካን ቢኖር አሁን ፍሬን ያዝ አሜን ምን ነው አሜን ብትይ አሜን ፍሬን ያዝ አሜን ፍሬን ያዝ አሜን ከዚህን ሳጀምሮ ተናገርኩ በጌታ በኢየሱስ ክርስቶስ ስም ከዚህ ማይክሮ ሰከንድ ጀምሮ ቃል አወጣው እየደከሙ ለውጥ ያጡ ሰዎች አሁን ማምለጥ ይሁንላችሁ አሜን ይሁንላችሁ አሜን ይሁንላችሁ ይሁንላችሁ አሜን የጣላትን ምክር ከህይወታቸው ከንቱ አረኩ አሜን የታመመ በዘራቸው ተፈቶ ለክብር ይብቃ አሜን የሰራ ለውጥ ያጣ ሰው ፍሬያማ ይሁን አሜን የተጨነቀ ካለበት እስትረስ ማረፍ ይሁንላችሁ አሜን ያላገባ ካንተ በሆነው ትዳር ይባረክ አሜን ቤት ውስጥ አመተኛ ቢኖር ተፈቶ ለክብር ይቆም አሜን አዋጅ ሻር ነገር ይለወጥ አሜን እንግዳ ነገር ይሁን አሜን ኢየሱስም አሜን እንዲያርጉና አዘብ በኔ ያርፋል የምድር ነገድ በኔ ይባረካል በኢየሱስም ሆኖላችኋል አሜን አሜን ይሁን ወይ አሜን አሜን ያጂ ያጂ እንኪ ያጂ የዘርሽን ታሪክ እግዚአብሔር ለወጠ አሜን ያዝ ለብዙዎች መልስ ተሆነ እንጋ ያው ተሰብሯል አሜን ተሰብሯል አሜን ተሰብሯል አሜን ይህን አባትን አጠጣው ሲጠጣ ካለበት ነገር ተፈቶ ለክብር አሜን በመስጋና እንግዲህ አሜን ክብር ይሁን